ሰላም እንዴት ናችሁ? ወደ የትም ቴክ ቲዩብ ተከታታዮች በሙሉ እንዴት ሰነበታችሁ? ዛሬም እንደተለመደው ስለ ወርድ ላይ ስለ ቡሌት ላይብራሪ እና ነምበር እንዴት ማድረግ እንደምንችል እናያለን። ለምሳሌ ወርድ ዶክመንት አለኝ እዚህ ጋር እንደምታዩት እና እዚህ ጋር ለምሳሌ እነዚህ ሶስቱን በቡሌት ወይም ደግሞ በነምበር ማድረግ ብፈልግ ቀጥታ ሆም ታብ ላይ ገባለሁኝ። ከዛ ሁለተኛው ግሩፕ ላይ ሶስተኛው ግሩፕ ላይ እዚህ ጋር ክሊፕ ቦርድ አለ፣ ፎንት አለ፣ ፓራግራፍ ላይ ገባና እዚህ ጋር በቡሌት እንመርጣለን። የምንፈልገው ቡሌት ሰሌክት አድርገን ማስቀመጥ እንችላለን ማለት ነው። ጽሁፉ ደግሞ በካፒታል ሌተር እና በስሞል ሌተር ኦፕሽን ካለን ምን ከፈለግን ለምሳሌ አሁን ይሄ ከአፐር ኬዝ ነው። ከስሞል ሌተር እንዲሆን ከፈለግን ቀጥታ ሄደን እዚች ጋር ፎንት ግሩፕ ላይ ሄደን ቀጥታ እቺ ደብል ኤ ክሊክ አድርገን ሎወር ኬዝ እንለዋለን ማለት ነው። ይሄ አንደኛው ነው። በነምበር ማድረግ ስንፈልግ ደግሞ እንደዚሁ ሃይላይት አድርገን የምንፈልገውን እዚህ ጋር እንገባና ነምበር አለ እዚህ ጋር ሮማኒያን ነምበር መሰለኝ ይሄ ሮማኒያን ኤቢሲ የሚል አለ፣ ቁጥር አለ፣ በብራኬት አለ፣ በነጥብ አለ እና የተለያዩ ፎርማቶች አሉ። እነዚህ እዚህ ጋር በመምጣት ሰሌክት ማድረግ እንችላለን። ለምሳሌ በነምበር እንዲሆን ከፈለኩት እንደዚህ በነምበር መቀየር እችላለሁ ማለት ነው። ጽሁፉን መቀየር አፐር ኬዝ እና ሎወር ኬዝ እዚህ ጋር አለ ማለት ነው። ሌላው ደግሞ ስፔስ ነው። ስፔስ ማድረግ ብንፈልግ እንዴት ነው ማድረግ የምንችለው ነው። ቀጥታ እዚህ ጋር ሌአውት የሚለው ታብ ላይ እንሄድና እዚች ጋር አያችሁት ኢንዴንት የሚል ነው። ኢንዴንት አለ ያ ኢንዴንት የሚል አለ። እሱ ላይ ገብተን ኖ እዚህ ጋር አይደለም ሶሪ፣ ቀጥታ እዚህ ጋር ነው የምንገባው። ሆም ታብ ላይ እንመጣለን፣ ፓራግራፍ ላይ እንገባለን። ከዛ እዚህ ጋር እንጨምራለን ማለት ነው። ለምሳሌ 1.0 የሚል አለ ኖርማሊ። ከዛ 1.15 የሚል አለ። 1.15 ስንለው የስፔሱ ተራራቀ ማለት ነው። 2 ስንለው ይራራቃል፣ 2.5 ስንለው ይራራቃል፣ 4 ስንለው ይራራቃል። እና እንደዚህ በማድረግ ስፔሱንም ማራራቅና እንደምንፈልገው አይነት ሳይዝ እና ፎርማት መስራት እንችላለን ማለት ነው። በጣም ቀላል ነው። እዚህ ጋር ባክግራውንድ ላይ ይሄኛውን እነዚህ ሶስቱ ላይ ባክግራውንድ ከለር ማድረግ ብንፈልግ ቀጥታ እዚህ ጋር እቺ የጆክ ምልክቷ ጋር ሄደን ቀጥታ ክሊክ አድርገን እንደዚህ ብናደርግ የተለያዩ ከለሮች አሉ፣ እነሱን መጠቀም እንችላለን። እዚህ ውስጥ የማንፈልገው ከለር ካለ ወይም ሌላ ከለር ብንፈልግ እዚህ ጋር ሞር ከለርስ የሚል አለ፣ እሱን መርጠን ቀጥታ ክሊክ አድርገን ኦኬ ስንለው እንደዚህ ይሆንልናል ማለት ነው። አያችሁት? ስለዚህ በዚህ መልኩ መጠቀም እንችላለን። በጣም ቀላል ነው። ጥያቄ ካላችሁ ኮሜንት ላይ በመግባት መጻፍ ትችላላችሁ። በተቻለ መጠን ቶሎ ለመመለስ እሞክራለሁ። ስለተከታተላችሁኝ አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ቸርን ሰንብት። ቻው።